ግን ገና ደጀጠኝ ነኝ በውስጡ ገና ውልቀን ውልቀን የምለምነው የሚቀረኝ ነገር አለ ከሱ የማገኘው የሚፈልገው ነገር እና ሙዚቃ እና በዛ ወርቅ ተለያዩ ማለት ይቻላል ብዙ ጊዜ የዘማሪነት ማድረጉን መከበል አልፈልግም ምክንያቱም አባቶች ያክብ ጠይቄ ወይም አጽድቀውልኝ ካልሆነ በስተቀረ ገና ደጀጠኝ ነኝ ጠና ስጥልን ውድ ተመልካቾቻችን በያላችሁበት የእግዚአብሔር ሰላም ይድረሳችሁ ዛሬ ያለውት ከአንድ እንግዳ ጋ ነኝ እንግዳችን በሙያዋ ለረጅም አመታት የምታቋት እንግዳችን ናት በእርግጥ ከዚህ በፊት የምታቋት በሙያዋ ነው የነበራት ና በኢትዮጵያዊነት ወይም ደግሞ በሙያዋ አገልግሎት ውስጥ ከፍተኛ አስተዋጽኦ ያደረገች እህታችን ናት አሁን ደግሞ በእግዚአብሔር ጊዜና በእግዚአብሔር ሰዓት በመንፈሳዊ አገልግሎት ውስጥ የራሷን ጸጋ ለእግዚአብሔር ክብር እየሰጠች ያለች ታችናት ከዚህ በፊት አንድ ትልቅ ፕሮግራም በዚህ በዋሽንግተን ዲሲ በሚኖረው በነበረው የአገልግሎት ላይ ትልቅ የዝማሪ አገልግሎት ላይ የተሳተፈች እና ዝማሪዎችን በማቅረብ ለዛ ታላቅ ቤተ ክርስቲያን ሞርጌጅ ነጻ መሆኑን አስተዋጽኦ ካደረጉ ባለሙያዎች መካከል አንዷ ከዛ በተረፈ ደግሞ ወደ እግዚአብሔር መታ ማገልገል ከጀመረችበት ጊዜ ጀምሮ በዘመረቻቸው መዝሙሮች ለቤተ ክርስቲያን ለማይደረሰባት ቅድስ ልደታ ቤተ ከአንጋፋው ሙዚቀኛ ከማህሙድ አህመድ እንዲሁም ከአርቲስት አለም ከበደጋ በመሆን ሙሉ ሲዲ ሰርተው ለቤተ ክርስቲያኒቱ ገቢ አበርክተዋል እንግዲህ አንዳንዶቻችሁ ይህንን የምታውቁ ሰዎች የተቀመጥኩት ከማጋ እንደሆነ ይገባችኋል ያለውት ከቀድሞዋ አርቲስት በዛ ወርቅ አስፋው ከአሁኗ ደግሞ ዘማሪት በዛ ወርቅ አስፋው ጋርኛ ያለሁት በዛ ወርቅ አስፋው አንድ መዝሙር በተለይ ከዛ ለማይደረስ ባት ቅድስ ለታ ቤተክርስቲያን ከተሰራው መዝሙር ውስጥ አንድ ትልቅ ለሁላችንም ትምህርት የሆነ ለብዙዎች ለብዙዎች መጽናናት ከእግዚአብሔር ጋር መሆን መታረቅ አንድነት ህብረት ትልቅ አስተዋጽኦ ያደረገ መዝሙር ዘምራልናለች ያ መዝሙር ታስታውሳላችሁ ይቅርታ ነው እንግዲህ ብዙዬ ከኔጋናት ያለችው ከእሷ ጋር ትንሽ ጥቂት ቆይታ እናደርጋለን አብራችሁን ቆዩ ብዙዬ እንኳን ደና መጣሽ ወደ ሰማያቱ ስቱዲዮ እንኳን ቆይ ይ በጣም ብዙ ጊዜ በጣም ረጅም ጊዜ ነው ሆኖም አልተጠፋፋንም በጸሎት እንደምታስበኛ ቃሎ እንግዲህ ብዙ እኔ መጀመሪያ እኔ እንዳ የተገናኘንበት አጋጣሚ በጣም አስደናቂ አጋጣሚ ነው እንግዲህ ቅድም ቀደም ብዬ እንዳልኳችሁ ለደብረ ሀይል ቅዱስ ገብርኤል ዋሽንግተን ዲሲ ከተገዛ በኋላ ሞርጌጁን ነፃ ለማድረግ የሙዚቃ ባለሙያ ኦርቶዶክሳውያን ልጆቻችን መዝሙር ዘምረው የተዘመሩ መዝሙሮችን ዘምረው ቤተ ክርስቲያኑን ከዳ ነጻ ባደረጉበት ጊዜ እዛ ላይ መዝሙር ዘምራ ነበር እና እኔ ያየዋት እና እንደምታውቁት መዝሙር ላይ እሳተፋለው በግጥሞቹ በዜማዎቹ እና በተለያዩ ነገሮች እሳተፋለው እሷን ማግኘትና ግን እሷ ስትዘምር አዲስ ስራ ስትዘምር እመኝ ነበር እና እግዚአብሔር ፈቅዶ ደግሞ ዋሽንግተን መጡ ዋሽንግተን ስመጣ ደግሞ እናንቺን የሚያገናኝ ነ እንዴት ታስታውሸዋለች እሱን እኔ በምሰረቱ የአንተን ኢንተርቪው አላውቅም ግን መጽሄቱ እኛ ቤት ነበር ና ከዚህ ሀገር በሄድኩ በጊዜ አይቸው እንዲ ማነው ይሄ ሰው እኔም አላቀውም ደግሞ የመጣውትም ለጥቂት ጊዜ ስለሆነ መጽሄቱን አስቀመጥኩኝና ሀገሬ ወደዚህ መጣሁኝ ማለት ነው ከኢትዮጵያ ሶ ለቅዱስ ገብርኤል ከዘመርን በኋላ ቆልቶ ለልደታ ቤተ ክርስቲያን እንድንዘምር አንድ የሆነ ጥሪ ደረሰን ጓደኛ አለምናት የነገረችኝ ይሄንን ነገር እና ምስጋና ወይም ደግሞ ለቤተ ክርስቲያኑ ገቢ የሚሆን ነገር ከዚህ በፊትም ስለሰራን ያው መቼም ባለን የሙዚቃ ህይወት ውስጥ ገና ያልወጣን ብንሆንም ብዙ ጊዜ ለቤተ ክርስቲያኖች አገልግለን ገቢ ያስገኝተን ስለሰራን ቤተ ክርስቲያኑን እንቢ ማለት አላንትን አላልኩም እና በተጠራሁት ጥሪ መሰረት እዛ ሄድኩኝ እና በአጋጣሚ አዲስ መዝሙር ነው የሚዘመረው አዲስ ድርሰት ነው የሚዘመረው እንዲህ የሚባል ልጅ አለ ብላ ጎረቤቴ ናት የነገረችኝ መኩሪያ የሚባል ልጅ አለ እሱ ነው የሚያዘጋጀው እንደውም አንዳንድ ሀሳብ ነግሮ ነበራለች እስቲ ይሄንን ሰው ማየት ፈልጋለሁ ብዬ ወደዛ ስመጣ በእርግጥ አንተነ የሆድ የሆዳችንን አወራን ያው ተነጋገርንና በሀሳብ ደረጃ ነው መስራት የምትፈልጊው ምንድነው በውስጥሽ ያለው ብለ ያው ክርስቲያናዊ በሆነ ቃል አወያየህኝ እና እኔም ያለኝን የውስጤን እግዚአብሔርን በምን መልኩ ይቅርታ መጠየቅ እንደምችል ባለኝ በተሰጠኝ መክሌት ይቅርታ እንዴት እንደምጠይቀውና ለመቤታችን ያለኝን ፍቅር ለቅዱስ ገብርኤል ያለኝ ፍቅር ለሁሉም የነገርኩሆን ነገሮች ሁሉ አቀነባብረ በጊዜው ያንን የምፈልገውን ውስጥ የነበረውን ነገር አንስተ ስትሰጠኝ የመጀመሪያ ቀን ገና ግጥሙን ካንብኩ ቀን ጀምሮ ነበረ ያዘንኩትና የተረበሽኩት የነበረው በተረፈ የነበረውን ነገር አንተም ታቃለህ ስለ ማለት ነው በመዝሙሩ ምን ያህል በውስጤ ገብቶ ምን ያህል ነገር በውስጤ እንዳሳደረ እስከ እስከ መድረክ እስከወጣንበት ጊዜ ድረስ የተፈጠረውን ነገር ሁሉ በአንተም ብታብራራው ደስ ይለኛል ከኔ እውነት ነው ብዙ በጣም ያ ታሪክ ያ ጊዜ ያ ቀን ያ ዘመን የሚረሳ አይደለም መጀመሪያ እግዚአብሔር ለብዙ ሰዎች ያው ጸጋ ይሰጣል እና የአንቲ ጸጋ እንደ አንድ ኢትዮጵያዊ ሙዚቃ አዳማጭ ባልሆንም እንዳንድ ኢትዮጵያዊ ግን ብዙ ነገሮች እንሰማለን ቤት ውስጥ ለባህልም ሊሆን ይችላል ለሰርግም ሊሆን ይችላል በማህበሪ ጉዟችን ውስጥ ሙዚቃ የማዳመጥ እድላችን ብዙ እና የአንቺ ድምፅ በጣም በፊትም ውስጤ በጣም ይመስጠኝ ነበረ ከዛ ደግሞ የሆነው ነገር ምንድን ነው መዝሙር ስትዘምር ይሰማው እና በለጠብኝ ከሙዚቃሽ በላይ ስዘፍኝ ከነበረበት ስት በሙያ ስታገለግ ከነበረበት በላይ በጣም በለ ከብዙ ዘማሪ ጋር ሰርቻለሁ ግን የአንቺ ድምፅ በለጠብኝ እሷን አግኝቼ ከእሷ ጋር ሰርቼ ብዬ ተመኘው እና ያ ያልሹ መጽሄት ኢንተርቪ በአጋጣሚ ወደዚህ ከመምጣቴ በፊት ኢንተርቪው ላይ አረኩኝና እዛ ላይ ምን ታስባለ በዛ ወርቅ ማግኘት እና እሷን ማዘመር ብዬ አልኩኝ ስመጣ ደግሞ አገኙች አጋጣሚው የሚገርም ነው እና ያው እንዳለቅድም ብላ ብዙዬ እንዳለችው ይቅርታ የተጻፈበት ምክንያት እሷ በቀኒ የምፈልገው እግዚአብሔርን ይቅርታ መጠቅ ማድቀስ ነው ማንባት ነው የምፈልገው ነበር ያሽኝና ከነገርሽኝ ነገር ተነስቼ ነው ያ ይቅርታ የተጻፈው እና ከዛ በኋላ ግን አንቺ በጣም አስቸጋሪ ነገር የሆነብን የማስታውሰው መዝሙሩን መዘመር ግን አልቻልሽም በዚህ አጋጣሚ ዜማውን የሰራው ዘማሪ ዳግማ ይደርቤ ነበር በዚህ አጋጣሚ ላመሰግነ ወዳን ሚገርም ችግር የገጠምናል ዘምራልሽ አው በስራ ዓለም ውስጥ ባለሁበት ጊዜ ሁልጊዜ በማዜማቸው ዜማዎች ውስጥ ኤግዚብሔር ነገር አለ እና ብዙ ሰዎች ያለ አግባብ እንዴት መድረክ ላይ ትጠሪያለች ስሙን የሚሉኝ አሉ እኔ ግን በየት ላገኘው ምክንያቶች አሉኝ የምፈልግበት መንገድ ምክንያቶች አሉኝ ምክንያቱ ከየት እንደመጣ ባላውቅም ወይም ከድገቴ ይሁን ወይም ደግሞ በውስጤ ያለው ብሶት ይሆን የሚያስታውሰው ሁሉም ጊዜ አምላኬን በዚህ መልኩ መቼ ገን እንደማገኘው መቼ ቀን እንደማገለግለው ያስብ አልችቅላቴ ያስብ ነበረ ሁሌም በራሴ ውስጥ የነበረ ነገር ነበረ ያንን ደግሞ በነበረኝ በተሰጠኝ መክሊት እንዴት አረገዋለሁ ብዬ ሳስብ እግዚአብሔር ማለት ነው በሀሳቤን በነገርኩ ሰዓትና እና የሀሳቤ ግጥም የሀሳቤ ድርሰት የሀሳቤ ትርጉም ሲገኝልኝ በጣም ነው ደስ ያለኝ በዛ ውስጥ ግን ያ ነገር ስለተገኘ መሰለኝ አቅም ያጣሁት አቅም አጣሁኝ ለመዘመር አቅም አሳጣኝ ከልምምዱ አንስቶ እስከ መድረኩ ድረስ የመድረክ መክፈቻ ደግሞ ኔ ነበርኩኝ በዛን ወቅት በውስጥ ያለ ህብሶት አለ ለዚህ አበቃኞ ያለ ይሰማሉ ድምጽ አሁን ሰምተኝ አሉ ሰምተኝ ነው የሚለው ጥያቄ በውስጤ ብዙ ጥያቄዎች አሉ ከዚህ በኋላ ምንድን ነው መሆነው አንተ በማመስገን ነው መቀጥለው ወይስ እንዴት ነው መሆነው ጥያቄን ሰምተ ምን ታደርሰኛለ ውስጤ ነበረው ከዛ ደግሞ አባቶቼን ተደርድረው ሳያቸው በዛ ውስጥ ይታዩኝ የነበሩት ነገሮች እና ከግጥሙ ጋር ያለው እንትን ረብሾኝ በየጊዜው ነው የረብሸኝ አሁንም ይረብሸኛል እውነት ለመናገር እና ከሚደነቀው ነገር ውስጥ ደግሞ አሁን ከተዘመረ በኋላ ብዙዎች መዝሙሩን አድምጠው ደስተኛ የሚሆኑ ጥያቄ የሚያቀርቡሉ ጥያቄያቸውም ትክክል ነው ወቀሳቸውም ትክክል ነው ተግዛዛቸውም ትክክል ነው ከተግሳጹ ከወቀሳው ከሁሉ ነገር የሚበልጠው ግን በዚህ መዝሙር ውስጥ ህይወታቸው የተስተካከሉት ሰዎች ናቸው የሚያስገርመኝ እኔ ለዚህ መብቃቴ እግዚአብሔርን በጣም አመሰግነዋለሁ እኔ ግን እገና ደጀጠኝ ነኝ በውስጡ ገና ውልቀን ውልቀን የምለምነው የሚቀረኝ ነገር አለ ከሱ ማገኘው የምፈልገው ነገር በውነት በእውነት ይቅርታ እኔ የንስሀ መዝሙሬ ነው እኔ የንስሀ ኔ የተወጣሁበት ነው በጣም ይገርማል ተመልካቾቻችን ያላችሁት በሰማያት ቲቪ እና በሰማያት በዜማ ሰማያት የሚተላለፍላችሁን ተከታታይ ፕሮግራሞች በተለያዩ ጉዳዮች ላይ የምናነሳውን ነገሮች የምንወያይበት ዝማሬ የምናቀርብበት ከመዝሙርና ከአገልግሎቶች ከቤተክርስቲያን አገልግሎት ጋር በተያያዘ የምናቀርበውን ፕሮግራም ነው እየተከታተላችሁ ያላችሁት አሁን ያለሁት ከዘማሪት በዛ ወርቅ አስፋው ጋር ነኝ ያለሁት ዘማሪት ያልኩበት ዝም ብዬ አይደለም በዛ ወርቅ አስፋው እንግዲህ በይፋ እስካሁን ተናግረው ይሁን አይሁን አላቅም ግን ያለችበትን ህይወት ግን አውቃለሁ። እኔ ይህንን ግን ከእሷ በት እንድትሰሙ ፈልጋል አሁን በዛ ወርቅ ሙዚቃ እና በዛ ወርቅ ተለያዩ ማለት ይቻላል አው እስካሁን ብዬው ማላቀው ነገር ነው ከሙዚቃ ከተለያየን ቆይተናል ግን በውስጤ የሚያድረው ታሁንም ድረስ ደጀጠኝ ስለሆንኩኝ ገና በግሪ ያልጠቆምኩኝ ያልተደላደልኩ ስለሆንኩኝ ለውዳሴ ከንቱ እንዳይሆንብኝ በሚል ምክንያት ብዙ ጊዜ የዘማሪነት ማድረጉን መከበል አልፈልግም ምክንያቱም አባቶች ያክብ ጠይቄ ወይም አጽድቀውልኝ ካልሆነ በስተቀረ ገና ደጀጠኝ ነኝ እና ይህንን ስም ለመቀበል ይከብደኛል ከነበርኩበት ቦታ ተነስቼ ባንዴ የዚህ መድረሱ በእውነት ለእኔ ይከብደኛል ገና ነው ብዬ አስባለሁኝ ግን አመሰግናለሁ እግዚአብሔርን ማመስገን አንም አይከለክለኝም አምናለሁ። በውስጤ ወይም ውስጣቸው ለሚመጣው ጥያቄ እሱ ጊዜውን ብሎ ይመለሳል ችግር የለውም እግዚአብሔርን ለማመስገን ደግሞ ስትንፋስ ብቻ ይበቃል የሚባል ነገር አለ ሆኖም የክርስትና እምነቴን በደንብ ስለማቀው ጠንጥቄ መጓዝበትን መንገድ አስተካክዬ በደጽህና በሚወዱኝ ሰዎች ፊት ለመቅረብ ደጅ እየጠና ነው ማዕረጌንም ለመቀበል ገና ደጀጠኝ ነኝ አይገባኝም ነው ምል ነው እኔ እንዲህ የሚል ሰው ገጥሞኛ አያቅም እኔ እንደ ሀያ ከሀያ በላይ መዝሙር እንደጻፈ ሰው ከሙዚቃ የሚመጡ ሰዎች አሉ እና ወዲያው ነው ስሙንም የሚወስዱት እና ያልጠበኩት መልስን ይመለሽልኝ ደጀጠኝ ነኝ ዘማሪ መባል አይገባኝም አባቶች እስኪያጸድቁልኝ እጠብቃለሁ የሚለው ነገር እንኳን ዛሬ ከወደ ቤቱ ለሚመጡት ቀርቶ ቤት ውስጥ ላለ ነው ሰዎች እንዘምራለንም ለሚልንለው ሰዎች የሚያስፈራ መልእክት ነው እና እኔን ያስደነገጠኝ ነገር ነው ብዙ ጊዜ እናወራለን ይህንን ቃል ግን ብለሽኝ ያታኪ ምክንያቱም እግዚአብሔር ብዙ መገዳደር በኋላ በብዙ ነገሮች የማያቸው ነገሮች ስላሉ የሆነ ነገር ላይ ብወድቅ ስተት ላይ ብወድቅ ክርስቲያን ወገኖችን ማሳዘን ይሆንብኛል እግዚአብሔርንም ማሳዘን ይሆናል ይገርማል ይቅርታ ላይ ብዙ ጥያቄ ነው ያለኝ ብዙ ግን አንድ ኮመንት ሳነብ እኔ የተረበሽኩበት ብዙ ኮመንት አለ እሱን ሁሉን ማንሳት ስለማይቻል አንድ ብቻ በኋላ ማነሰው አለ ከዚኛው ከዚኛው ጥያቄ በኋላ ግን አንድ ኮመንት ሳነብ ምን አለ ወላጆችሽ ኖሮ ባዩ የሚል አነበብኩኝ እና ቤተሰቧን አቃለው እናቷን አባቷን ምን አይነት ኦርቶዶክሳዊ ቤተሰብ እንደሆነ አቃለው እንደ ምን አለ እነሱ ኖሮ ባዩ የሚል አነበብኩኝ እና እኔ ምን ባይመጣ ሳነበቡ የሚያውቀኝ ሰው ሲያውቅህ እውነቱን ይናገራል ያደግንበት እና መንገዳችን ይህ አልነበረም በነበረው የሀገር ችግር ምክንያት ወደ አገልገሉ ሌላ ወደ ጥበቡ የገባንበት ምክንያት ሳናውቀው በልጅነታችን ከዛ ሞትና ከዛ እንትን ለመሸሽ ነው እንጂ እኔ የተወለድኩትም ቅድስ ተማርያም ቤተክርስቲያን ነው ያደግኩትም ክርስትና የተነሳሁትም የኖርኩትም ሁሉ ነገር እዛ ነው እና ቤተሰቦቼም እዛው ነው አባቴ የሚመለኮሰው እዛ ነው እናቴ የሚጎረበችው እዛ ነው ቤተሰቡ ጠቅላላ ልጆችም ሁሉም ያሉት እዛ ነው ሁላችንም ተወልደን ያደግ እዛ ነው ምናልባት ቤተሰቦችን በእርግጥ የሚያቅሰው በእርግጥ የቤተሰባችንን አቅም የሚያቅሰው ሊሆን ይችላል ያንን ያለው እኔም አምናለው ያንን እና ቢሆን ኖረ እውነቱን ነው ቢሆን በዛ መንገድ ነበር እንጂ መጓዝ እና እናትና አባቴም ደግሞ ይህንን ቢያው በተለይ አባቴ በጣም ነው እና በሱ መንገድ ያደግኩትም እሱ ያደረገውን እያደረግኩ ነው ያደግኩት የነበረው እና የህይወት ጉዳይ ሆኖ መስመሪያችን መንገድ ሳተና ወጥቼ እዛ ውስጥም እያለሁኝ ሁልጊዜ በውስጤ ያለው እምነቴ ነው እምነቴ ምን ያህል ሰው እንደሚለው ወይም መጽሐፍ ቅዱስ ወይም አስተማሪዎች ሁሉ እንደሚሉት ብቻ አይደለም እኔም ራሴ ገነዘባለሁ ሁሉን ነገርና ግን የህይወት ጉዳይ ሆኖ እኖሬበታለሁ በውስጡ ከዛ ደግሞ ሁኔታዎች እዚህ ደረጃ ሲደርሱ እግዚአብሔር ሁሉን ነገር አለ ምክንያት አያደርግም ብያ ምናለሁኝ ሁሉንም የሚሰራው በካላንደሩ አንደሩ ነው እና በዛ ሰዓቱን ጠብቆ እዚህ ጋር ደርሶኛል ግን አልጨረስኩትም ገና ጀመርኩት እንጂ መንገዴም ማለት ነው የሚቀረኝንም ጊዜ አላቀውም ሊያስቡ ኮመንቱን የተሰማኝ ስሜት ምንድን ነው የቤተሰቦችሽ ምን ያል በሃይማኖት የጸኑ ቤተሰቦች እንደሆኑ አንቺ ላይ ያሳደሩት ተጽዕኖ ብዙ ነገር እንዳለ በአንቺና እህቶች ቤተሰቦች ላይ እዛው ያላችሁ ቤተሰብ ውስጥ ያለውን ተጽዕኖቸውን የእናትና ያባትሽን ስለተረዳው ነው የሚያክሰው ነው የጻፈው ውስጤን ስለያዘኝ ነው የእነሱም ምርቃት የእነሱም ጸሎት ውጤት ነው ሰው እንደ ዘፈነ መሞት እንደ ጨፈረ መሞት ንስሐ ሳይገባ መሞት በጣም ከባድ ነገር ነው ለአንቺ ግን እድሜ ሰጥቶሽ የእናትና የአባቶች ጸሎት ሰምሮ ዛሬ በእግዚአብሔር ፊት መቅደስ በመቅደሱ ቆመሽ በዝማሪው ፊት በቅዱሱ ገቡ በክቡር ገቡ ፊት ቆመሽ እየዘመርሽ እያከበርሹ ክርስቲያን ሊያደርገው የሚገባውን ነገር ሁሉ እያርግሽ እንደ አንድ ክርስቲያን ሰው ሊያደርግ የሚገባውን ሰው እያደረግ የቆምሽበት መንገድ የወላጆችሽ ጸሎት ምረርቶሻል ብዬ ስላሰብኩ ነው ኮመንቱ ይን ያስታወሰኝ እነቤቴም አትዘነጋም ያደግኩት እሷ ስር ስለሆንኩ በሁሉ መንገድ ሁሉ በነጠላ ዋድ ውስጥ በቀሚሷ ውስጥ ሸፈና ዚ ያደረሰችኝ መንገዴን እንዳይሳሳት መንገዴን ጠብቃ ዚ ያደረሰችኝ ያደግኩባት ወላርት አምላክ ና በጣም ጥሩ በጣም ጥሩ እንግዲህ ይቅርታ ላይ ተመልሼ ዳግመኛ እንዳልመጣ ይቅርታ አንድ ቪዲዮን በቀረጸ ልጅ ቻናል እና ማርስ ነው ይባላል ይመስለኛል በዛና ሸዋ ላይ ነው የተለቀቀው የነበረው ና ኦልሞስት በአስር ሚሊዮን የሚቆጠሩ ሰዎች አይተውታል እና እኔ ከመዝሙሩ በላይ ኮመንቶቹ ናንብብኝ ነው በሁለቱም ነው የተሰጡትን ኮመንቶች ያች ነው በጣም ያስደነቀኝ ኮመንት የውጭ ሀገር ዜጎች የሰጡት ኮመንት የውጭ ሀገር ዜጎች አያም ፍሮም ኮሪያ አሁን ኖ ዋሽስ ሴንጊንግ እንደምትዘምር አላውቅም ምን እንደምትል አላውቅም አም ፍሮም ኮሪያ አም ፍሮም ጃፓን አም ፍሮም ኢንዲያ አም ፍሮም ሳውዝ አፍሪካ ምናምን እያሉ በጣም ብዙ እኔ ኮፒ ፔስት አድርጊያቸዋለሁ ወደፊት እነዚህን ኮመንቶች በዚህ እነዚህ ኮመንቶች ዙሪያ ላይ አውራባቸዋለሁ ብዬ አሁን ላለን ጊዜ ስለማይሆን ነው እንጂ ኮመንቶቹን እዚህ ስክሪን እያደረግን ብናወራ በጣም ደስ ይለኝ ነበር ና አላቀውም የምትለውን ነገር እኔ ግን ከእግዚአብሔር ጋር ተገናኘ ነው አብዛኛው ተመልካቾቻችን በዚህ አጋጣሚ ገብታችሁ በምኖሸዋ ኢንተርቴንመንት ላይ አለ ማርስ ነው ብቻ ለማንኛውም ይቅርታ ብላችሁ ተጽፉ በሚወጣላችሁ በሁለት ቻና ስለተለቀቀ ነው ብዙ ሰውም ዘምሮታል በብዙ ሰው በብዙ ሰውም እንትን ብሎታል ለመዝሙሩ ልትሰሙ ትችላላችሁ በተለይ ግን እሷ የዘመረችው ላይ ያለውን ኮመንት ግቡና አንበቡት ሰው ቋንቋውን አላውቅም ዜማው ያው እንግዲህ ሙዚቃ ዓለም ቋንቋ ነው ይባላል መዝሙርም ደግሞ የበለጠ ዜማ ሰማያዊ ስለሆነ ከምድር ያለፈ ዳንኬራ የለውም ጭፈራ የለውም ምን የለውም በጣም ወደ ልብ ብዙ ሰው ከእግዚአብሔር ጋር ተገናኘውበት ምትለውን ትርጉሙን አላውቅም ቋንቋውን አላቅም ይህ ልጅ ግን እኔን ከእግዚአብሔር ጋር አገናኘችኝ የሚል ብዙ ኮመንት በእንጊዜኛ አንብቤያለሁ ያለሁ እኔም አንብቤ ያለሁ እንደ አጋጣሚ ሆነው እንግዲህ ድሉ በእኔ ውስጥ አልፎ ነው እንጂ የቃሉ የቃሉ ሀይል ነው እነሱን በዛ ውስጥ እንዲያልፉ ያደረጋቸውና እኔም እንደዚሁ በራሴም ወገን የሆነ አንድ ሰው እንደዚሁ ወደ የሚሰራው ስራ የትርፍ ስራ የማገለባበጥ ስራ ስለነበረ በአጋጣሚ የሆነው በመኪና እየሄደ መዝሙር በሰማበት ጊዜ ያ ነገር በጣም መጥፎ ነገር እንደሆነ በማሰብ ከዛን ሰዓት ጊዜ ጀምሮ ተመልሶ ወደ ቤቱ ገብቶ ሀሳቡን ቀይሮ ህይወቱን በሰከንድ ውስጥ የቀየረ ሰው ያወራልኝ ሰው አለ ና እኔ ሳልሆን የቃሉ ክብደት የቃሉ ነገር ምክንያት አርጎ ነው እንዛ ላይ አወጣኝ ቃሉ ከዜማው ጋራ ተዋህዶ በለሰቦች አእምሮ ውስጥ በሚገባበት ጊዜ ትርጉም የህይወታቸውን ትርጉም ሰጣቸው ያው ሁልጊዜ በዘፈኑ አለም ቢሆን እኛ የኑሮ መስተዋቶች ነን የህይወት መስተዋቶች ነን እና ማንኛውም ዘማሪ አሁን በአሁኑ ከውስጡ በሚያወጣው ድምፅን ቃል በሚያወጣው ብዙ ሰዎች በተለያየ መልኩ ህይወታቸው የተቀየረ ሰዎች አሉ የዚህ መዝሙር ለየት የሚያደርገው አንደኛ የንስሐ መዝሙር ነው ሁለተኛ ቃሉ በእውነት በእውነት እኔን ከነካኝ እኔን እስካሁን ድረስ እንደዚህ ከሚያደርገኝ ከሆነ ሌላውን አይነካን ብዬ አላምን በሌላውን ማለም እኮ ራስህ የምትወደውና ራስህ ውስጥ የሚቀረው ነገር ነው ለሰዎች ትርጉም የሚሰጠው ባዲ ኤክስፕሬሽን የሚባልም ነገር አለ ና እንደሱ አይነቱ ነገሮችም አሉበት በውስጡ እና እግዚአብሔር ደግ አምላክ ነው ምክንያቱም ሰዎች ህይወታቸው የሚለወጥበት ጥቃቀን ነገር ነው ጉልህም የሆነ ነገር አለ በሰከንድ የሰውን ልጅ ህይወት ህይወት ያለ ቋንቋ ያለ ትርጉም በውስጥ አስገብቶ በዜማ አሰምቶ ውስጣቸውን መቀየር ከቻለ እግዚአብሔር የተመሰገን ብሱ ክብሩን ይውሰድ ይቅርታ ይቅርታ ልበልህ ይቅርታ ኢሎሂ ኢሎሂ ልበልህ እስካሁን ለ በፍቅር ዝምታ እስካሁን ለ በፍክር ዝምታለፈ በከንቱ ዘመን በዋዛ በዜጋ ለን ፍክህር አምላኪ በምኞ ደንዝዛ ጀንበሯሀ ዘቅዝቃ ቀኑ የመሸነው አንቃይ ሙሽራይህ ባዶ መቅረዝ او غزيو أملاكي ام لكيه لم نحالهو فيتان <applause> برككي او غزيو مارني ام لكيه لم نحالهو فيتان برككي ዝማሬ መላእክት ያሰማልን ብዙ በጣም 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 ነው የምናመሰግነው በእውነት እንደ አንድ መዝሙር ብዙ አመት እንደጻፈ ሰው ወይ አብሮ ከዘማሪያን ጋር እንደዘመረ ሰው ሁሌ ለጸሎት የምጠቀብበት መዝሙሬ ነው ብዙ ጊዜ በልማዴ ከጸሎት በፊት መዝሙር አዳምጣለሁ ወይም መዝሙር ከፍታለሁ እና ከምከፍታቸው መዝሙሮች መካከል አንዱ ነው እና ይህን ያህል ደርሶ ከብዙ አመት በኋላ ደግሞ የሚገርመኝ ያው ቆይቶ ነው ወደ ህዝብ የደረሰው የተቀረጽ ነው እና አገልግሎት ከዋለ ቢያንስ ከስድስት ከሰባት ዓመት በኋላ ነው እንደገና በያሬ ተፈራ ዲጂታል ስቱዲዮ እንደገና ተቀርጾ ለህዝብ በቪዲዮ ተቀርጾ የቀረበውና በጣም ትልቅ መማሪያ ነው ስለ በጣም እናመሰግናለን እዙ ተመልካቾቻችን በያላችሁበት የእግዚአብሔር ሰላም ይድረሳችሁን ላለን ይህ በዜማ ሰማያትና በሰማያት ቲቪ የሚቀርብላችሁ ፕሮግራም ነው ሰማያት ቲቪ ከ60 በላይ ሰብስክራይበር ያለው ነው ዜማ ሰማያት በቅርብ የተጀመረ የዝማሬ ቻናላችን ነው ሰብስክራይብ እያደረጋችሁ በቅርቡ በተከታታይ የምናቀርባቸውን አዳዲስ እና ተሰምቶ የማያውቁ መዝመሮችን እናቀርብላችኋለን ሰብስክራይ ማድረጋችሁን አትርሱ ያለውት ዘማሪት በዛ ወርቅ አስፋው ጋ ነው ስሙ ይቆየኝ ብላኛለች እኔ ግን ማለቴን ቀጥያለሁ እስ ዘምር እስከተመጽናናውባት እስካስተማረችኝ እኔ በፀጋዋ እስከተጠቀምኩ ጊዜ ድረስ እኔ ብያለሁ እሷ ግን አባቶቼ ይበሉ ብላለች በክብር ቀበላለሁ ይሄ ትልቅ ነገር ነው ከረበደ ከመሸብ መጣው ደጃፍ ላይ ቆምኩኝ ዳልገባ ፈራው በደሌን ሰዓት ብትለኝ ይብትለኝ ሃጢአቲ ከበደኝ አላራመደኝ አላራመደኝ ቀኑ ከረፈደ ከመሸብ ይመጣው ደጃፍ ላይ ቆንኩኝ ዳልገባ ፈራው በደህሊ እንሳት መጽል ገቢ ብትለኝም ሀጢአቴ ከበደኝ አላራመደኝ አላራመደኝ